ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ በዛሬው ቪዲዮ አምስት ትኩረት ሰጥተን ማጥጣት ያሉብን የሰውነት ክፍሎችን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ እንድትከታተሉኝ በአክብሮት እጠይቃለሁ። አንደኛ እምብርት። እምብርታችን ገላችንን ስንታጠብ ትኩረት ላንሰጠው እንችላለን ወይም ንጹህ ሊመስለን ይችላል። ነገር ግን ጊዜና ትኩረት ሰጥተን በእርጥብ የጆሮ ማጽጃ ወይም ለስላሳ ነገር ቀስ እያልን እምብርታችንንና አካባቢውን ማጽዳት አለብን። ይህ ካልሆነ ከጊዜ ብዛት አላስፈላጊ ጠረን ሊያመጣ ይችላል። ስለዚህ እምብርታችንን ወደ ውስጥና አካባቢውን በጆሮ በምናጸዳባት ንጹህን ወስደን ውሃ ነክረን በእርጥቡ ትኩረት ሰጥተን እሱን አካባቢ ማጽዳት አለብን ማለት ነው። ወደ ሁለተኛው ሳልፍ፣ ሁለተኛው የጆሮ ጀርባ ነው። የጆሮአችን ጀርባ ብዙ ጊዜ ጆሮአችንን ስናጸዳ የጆሮአችንን ጀርባ ማጽዳት እንረሳለን። ነገር ግን ልክ የጆሮ የውስጠኛውን ክፍል እንደምናጸዳው ሁሉ የጆሮ ጀርባና ሙሉ አካባቢውን ማጽዳት አለብን። ምክንያቱም ላብ እንዲሁም ደግሞ የጸጉራችን ቅባት፣ በአይናችን ልናያቸው ማንችላቸው ነገሮች እዛ አካባቢ እጥፍ ያለ ነገር ስለሆነ የመከማቸትና በኋላ ላይም ለመቁሰል ወይም ደግሞ መጥፎ ጠረን የማምጣት እንደ ሽፍታ የማምጣት ነገር ስላለው የጆሮአችንን ጀርባ ማጽዳት አለብን። ሶስተኛው ምላስ ነው። ምላስ ጥርሳችንን ስንቦርስ ምላሳችንን በተገቢው ካልጸዳ ልክ እንደ ጥርሳችን ሁሉ ምላሳችንም የበላናቸው ምግቦች ማረፊያ ነው። ምላሳችንን ስናጸዳ ካላስፈላጊ ቫይረሶችም ራሳችንን እየጠበቅን እንደሆነ ልብ ልንል ይገባል። ምላሳችን ዘመኑ ባፈራቸው ማጽጃዎች ማጽዳት እንችላለን። ምላስ ራሱን የቻለ የምላስ ማጽጃ አለው። ያ እንኳን ካልሆነ በብሩሽ ማጽዳት፣ ቀስ ብለን በብሩሽ ጥርሳችንን ስንፍቅ በደንብ ምላሳችንንም ማጽዳት አለብን። ወደ አራተኛው አልፋለሁኝ። አራተኛ የአፍንጫ ጥግ ነው፣ ወይም ደግሞ ጫፉ። የአፍንጫችን ጥግ ወይም ጫፉ በመታጠፊያው አካባቢ ላብ፣ የፊታችን ላብ ወይም ደግሞ ደቃቃ በአይናችን ልናያቸው የማንችላቸው ነገር ግን ከጊዜ ብዛት የሚወጡ ቆሻሻ መሰል ነገሮችን ይይዛል። ስለዚህ ፊታችንን በምንታጠብበት ጊዜ ትኩረት ሰጥተን አፍንጫችን በሁለቱም በኩል ያሉትን ጥግና ጥግ እንደ እጥፍ ያሉት አካባቢ ትኩረት ሰጥተን ያንን አካባቢ ፊታችንን በምንታጠብበት ጊዜ ሁልጊዜ ማጽዳት አለብን። ወደ አምስተኛውና የመጨረሻው ሲሄድ የእግር ጣቶች መሀከላቸው ነው። የእግሮቻችን ጣቶች መሀከላቸው ከውስጠኛው የእግራችን እስከ እላይኛው የሚሸፍነው ቆዳ ድረስ መሀሉ ከላይ እስከታች በፎጣ እያንዳንዱን የእግሮቻችንን ጣቶች መሀል ማሸትና ከዛ ውስጥ ቆሻሻዎችን ማውጣት በደንብ እጃችንን ከፎጣው ጋር አብረን ከተን ማጽዳት አለብን። ይህ ካልሆነ ከጊዜ ብዛት ማለት በአንድ ቀን ወይ በሁለት ቀን ምንም ላይመስል ይችላል፣ ግን በደንብ የማይጸዳ ከሆነ ለእግር ጫማ ስናደርግ የእግር ጠረን ያመጣል፣ እግራችን ሊሸት ይችላል። ስለዚህ ያንን አካባቢ ሁል ጊዜ በደንብ አድርገን መሀላቸውን የእግሮቻችንን ጣቶቻችንን በአጠቃላይ አካባቢውን መሀላቸውን ማጽዳት አለብን። የዛሬው ቪዲዮ ያያችሁትን ይመስላል። ለተከታተላችሁኝ ከልብ አመሰግናለሁ። ሰብስክራይብ ላደረጋችሁ እንኳን ደህና መጣችሁ ብያለሁኝ። በሚቀጥለው ቪዲዮ እስከምንገናኝ ቸር ቆዩልኝ። አመሰግናለሁ።